ይከሰሳሉ። አገር አደጋ ውስጥ እንድትወርቅ ህዝቦቿ በደልና ስጋት እንዲያጠላባቸው ያደረጉ የፖለቲካ ፓርቲዎች ሁሉ በሕግ ይጠየቃሉ፣ ገዢው ፓርቲም ቢሆን። ለዚህ ደግሞ በቂ ሕግ አለን። እንዲህ ሲሉ የነገሩም በአባላቱ እንዝላልነት፣ በሱ ቸልተኝነት ወንጀል ቢፈጸም አንድ ፓርቲ ሊከሰስ አይችልም ወይ? ሕጋችን እንዲህ ያለውን ሁኔታ እንዴት ይመለከተዋል? ብለን ሙያዊ ትንታኔያቸውን የጠየቅናቸው የሕግ ባለሙያዎች ናቸው። በኢትዮጵያ ሕግ መሠረት የፖለቲካ ፓርቲ ማለት ስጋና አጥንት ባይኖረውም ሕጋዊ መስፈርቶችን በማሟላቱ ሰውነት የተሰጠው ተቋም ነው። ሰው እስከሆነ ድረስ ደግሞ በአባላቱም ሆነ በራሱ ለተፈጸመ ወንጀል በሊቀመንበሩ በመወከል ክስ ይመሰረትበታል ይላሉ የሕግ ባለሙያው አቶ ቢንያም ከበረ። ይህንንም በምሳሌ ሲያስረዱ አንድ የግቢ ውሻ ሰው ላይ ጉዳት ቢያደርስ ሕግ ተጠያቂ የሚያደርገው ውሻውን ሳይሆን ማሰር ሲኖርበት ፈቶ የለቀቀውን ባለቤቱን ነው ብለውናል። የማይከሰስ አንድም የለም። በተለይ ደግሞ ድርጅት ሲሆን አንድ ነጋዴ ድርጅት የሚሆን አንድ ፖለቲካ ድርጅት በህጋዊ ሰውነት ደረጃ እኩል የሆነ ተጠያቂነት ነው ያለው። በግለሰብ ላይ ኤክሰርሳይዝ የምናደርገውን መብቶች ሁላ ግዴታዎችም አለባቸው። ስለዚህ አይከሰስም የሚል ሀሳቡ ራሱ ጽንሰ ሀሳቡ ራሱ የለም። ለምሳሌ አሁን ገዢው ኢህአዴግ ነው። ኢህአዴግ ግን ያለመከሰስ ከለላ የለውም። ግን ከሳሹ የሚከሰስበት ነገር እስካሁን ድረስ አናውቅም። እየመጡ ያሉ ፓርቲዎችም ነገ መንግስት ሊሆኑ የሚችሉ ፓርቲዎችም ከዚህኛው ትምህርት ሊወስዱት የማይገባው ነገሮች አሉ። እቺ ያለመከሰስ እኔም ነገ ይህን ሲሆን አልከሰስም የምትለዋ ነገር ይሄም መውጣት አለበት። የህዝብ ጥቅምን የነካ ማንኛውም አካል ይከሰሳል። ሌላው ከዚሁ ከፖለቲካ ፓርቲ መከሰስ ጋር በተያያዘ ፓርቲው አጥፊ አባላቱን በራሱ መተዳደሪያ ደንብ መሰረት መርምሮና አጣርቶ እርምጃ ከወሰደባቸው ብሎም ማሳልፎ ለሕግ ካቀረባቸው በሕግ ሊጠየቅ አይችልም የሚሉ አስተያየቶች ይሰጣሉ። ይህስ ተጠያቂ እንዳይሆን ያደርገዋል ወይ ስንል የጠየቅናቸው ሌላኛው የሕግ ባለሙያ አቶ አእምሮ ረዲ ደግሞ በአገር ላይ እንዳደረሱት ጉዳት ታይቶ ግለሰቡም እንደ ግለሰብ ፓርቲውም እንደ ፓርቲ ይከሰሳሉ ብለውናል። ጥፋት ሲያጠፉ ድርጅቱ ወይም ያ ፓርቲ ሊቀጣቸው ይችላል፣ ህግና ደንቤን ተላልፋቸዋል በሚል። ግን በሀገሪቱ ላይ ያሉትን የወንጀል ህጎችም ይሆኑ የፍትሐ ብሔር ህጎችን እንደ ፓርቲ አባል ሲንቀሳቀሱ ካጠፉ ግን እንደ ተቋምም እንደ ግለሰብም በፓርቲው ስር ሆነው ሲንቀሳቀሱ ከተገኙ ከመጠየቅና ያ ፓርቲም ያም ግለሰብ ከመጠየቅ የሚድንበት ምንም አይነት አማራጭ የለም። ለምሳሌ ልንገርህ፣ በአባልነት የተመዘገበ ሰው ፓርቲው ከሚያራምደው አቋም ውጪ መግለጫ ሊሰጥ ይችላል ወይም እንቅስቃሴ ሊያደርግ ይችላል። እኔ ከተቋቋምኩበትና መንግስት እውቅና ከሰጠኝ ከሀገሪቱ ህግና ደንብ ውጪ ስትንቀሳቀስ አይቻለሁ። ይሄ ደግሞ አንተ የተንቀሳቀስከው ነገር እኔ እንዳረኩት ስለሚቆጠር ይሄ በማድረግህ ሊጠየቅ ይገባል ብሎ በደንብና በስርዓቱ በራሱ ተቋም ሊጠይቀው ይችላል። አንድ ሁለተኛው ግን እንደ ሀገሪቱ የተላለፈው ህግ በወንጀልም ይሁን በፍትሐ ብሔር ከመጠየቅ የሚድንበት ምንም መንገድ የለም፣ ተጠያቂ ነው። በኢትዮጵያ የወንጀል ህግ አባሪ ተባባሪ የሚባል ድንጋጌ አለ። በሀገሪቱ እየተፈጸሙና ተፈጽመዋል ከተባሉ ወንጀሎች አንጻር ካየ ነው ይህንኑ አባሪ ተባባሪ መነሻ አድርገን በይፋ ይቅርታ ተጠይቆ ይቅር የተባለ ክስ እስከሌለ ድረስ ከግለሰቦች ይልቅ እንደውም ፓርቲዎች የሚከሰሱበት ህግ ነው ያለው ያሉን ደግሞ የቀደመውን ማብራሪያ የሰጡን የህግ ባለሙያው አቶ ቢንያም ናቸው። ለፓርቲውን ማንም ይሁን ራሱ የፓርቲዎች መቋቋሚያ አዋጅ ላይ የሽብር የሚመስል አሁን ላይ እኮ የምንሰማቸው ግለሰቦች አይደሉ። ፓርቲን አሸባሪ ተብሎ ሊያስፈርጀው የሚችለው ሰርከምስታንስ ነው ያለው። ዘር ማጥፋት ታያለ፣ በጣም ያልተገቡ ነገሮችን ታያለ፣ እጅግ በወንጀል ህግ ላይ የተከለከሉ ነገሮችን ታያለ፣ ትሰማለ። ይሄ ድርጅት ግለሰቡ ይከሰስ እገሌ ይከሰስ ሳይሆን ድርጅቱ ራሱ ሲጀመር ልትከብበት ነው የሚገባው አሸባሪ ድርጅት ተብሎ። ከዚህ ቀደም እነ ግንቦት ሰባት እነ ኦነግ አሸባሪ ድርጅት ተብለው ነበር፣ መንግስት ያወጣቸው መስፈርቶች ነበሩ፣ ምህረት ሲያደርግ ተጥቷል። ይሄኛውም አንድም በምህረት የምትተወ ከሆነ በምህረት ትተዋለ በይፋ ከነ ጥፋቱ። ነገር ግን ጥፋቱን በምህረት ባልተውክበት አሁንም ኢንቨስቲጌሽን ምርመራ እየሰራ ባለበት ሁኔታ ፓርቲው ራሱ ነው ወንጀለኛ ተብሎ ሊፈረጅ የሚችለው። የሆነ ሶንና ይከሰሱስ ቢባል በምን ሊከሰሱ ይችላሉ? ምን አይነትስ ውሳኔ ሊሰጥባቸው ይችላል? ብለን ጠይቀናቸውም የህግ ባለሙያዎቹ በእያንዳንዳቸው በተፈጸሙ ወንጀሎች ይጠየቃሉ፣ ከፓርቲነት እስከ መሰረዝ የሚደርስ እርምጃም ሊወሰድባቸው ይችላሉ ሲሉ መልሰውልናል። ከዚህም በተጨማሪ በአሸባሪነት ተፈርጀው በዓለም አቀፍ ፍርድ ቤት እስከ መከሰስ የሚደርስ እርምጃ ሊወሰድባቸው ይችላል ያሉን አቶ ቢንያም ናቸው። እስከ ማሰረስ ሊያስችለው የሚችለው ሰርከምስታንሶች አሉ። ያ ብቻ አይደለም፣ በዓለም አቀፍ የተከለከሉ ነገሮች የተደረጉ ዘር ማጥፋት የሚመስሉ ነገሮች፣ በጣም ብዙ ነገሮች እናያለን። አንድ ፓርቲ እንደ ፓርቲ ይመዘገባል፣ ከዛ ጥፋት ሲያጠፋ ሜጀር ይወሰድበታል፣ ወንጀል ሲሰራ በሀገሪቱ ህግ ይቅጣል፣ በዓለም አቀፍ የተከለከሉ ነገሮችን ሲሰራ ተሰርዞ በአሸባሪነት ሂሳብ ይመሰገባል። ስለዚህ እኛ እንደ ምሳሌም ስንጠ
መጠቀም ራሱ ገዢው ራሱን ከመክሰስ ይጀምር። አራት ነበርን 3 ሆነናል አንዱን ሰርዘናል የማለት አቅም ይኑረው። የፖለቲካ ፓርቲዎችን ለክስ እንዲቀርቡ በማድረግ ረገድ መዝግቦ ህጋዊ እውቅና የሰጣቸው የምርጫ ቦርድ ጽፈት ቤትም ያለበት ኃላፊነት ከፍተኛ ነው፣ ጠንከር ማለት ይተበቅበታል ያሉት ደግሞ አቶ አምሩ ናቸው። አባላቶችን በተመለከተ ምናልባት ምርጫ ሲደርስ ነው ያው ምናቀው የሆነ ሀል ሚሊየን አባላት አለኝ ይላል። ስለዚህ ግን እያንዳንዱ የተመዘገበ ፓርቲ አባላቱን መታወቂያ ሰጥቶ ምናልባት ደጋፊ ውስጥና አባል ልዩነት ሊኖር ይችላል። እነዚህን ነገሮች የምርጫ ቦርድ አቅም ጠንካራ መሆን ይጠበቅበታል። ምክንያቱም አንድ ፓርቲ ድንጋይ ወረወረ ወይም አንድ ግለሰብ ድንጋይ ወረወረ፣ አይ የወረወረ የኔ አባል አይደለም ወይም ቦታውን ሲይዘው ደግሞ የኔ አባል ናቸው ሲለፉና ሲጥሩ የነበሩት ለተጨቆኑ ማህበረሰብ ብሎ ወንበር ሲያገኝ ከመሆን፣ ምርጫ ቦርድ ግን ገለልተኛና ጠንካራ ተቋም ሆኖ ይሄ ፓርቲ የሀገሪቷን ህግ እየጣሰ የሀገሪቷን ህገ መንግስት ወይም ሰብአዊ መብቶችን እያደረገ ነው ብሎ ምርጫ ቦርድ ሊሰርዝ ይችላል፣ ሊያግድ ይችላል። ያኔ ለምን አታግደኝም የተባለ ወደ ፍርድ ቤት ሊመጣ፣ ለምን አገደኝ በሚለው ኢሹ ላይ ፍርድ ቤት ሊመጣ ይችላል። ኢትዮጵያ ከወራት በፊት አሁን እንደሚሰማውም ባይሆን የተለያዩ ወንጀሎችን ፈጽማችኋል፣ የአገርን ደህንነት ስጋት ላይ ጥላችኋል ተብለው በሽብርተኝነት የተፈረጁ የፖለቲካ ፓርቲዎች ያሏት አገር ተብላ ትታወቅ እንደነበር በርካቶች በትዝብት ይናገራሉ።